በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት እግዚአብሔር ሆይ የወላችን አስገኝ አብ ወልድ መንፈስ ቅዱስ ምስጋና ይገባሃል። ይህን ጊዜ ሰዓት ሰጥተህ ጠብቀህናል። በተወደደው ልጅ እግዚአብሔር አብ በጌታችን በኢየሱስ ክርስቶስ በእሱ ስም በእሱ ማዳን ትልቅ ስራን አድርገሃልና ለቤተ ክርስቲያን ሞገስ ድምቀት ሆነሃልና ክብር ሆነሃልና ምስጋና ይገባሃል። አቤቱ ትዳር የሰራ ሁለት አንድ እንዲሆኑ እንዲጣበቁ በህብረት እንዲኖሩ እንዲተባበሩ ያዘዝክ ያስተማርክ አንተ ነህና በትዳር ውስጥ ላሉት ክርስቲያኖች ሁሉ ኦርቶዶክሳውያን ሁሉ ሰላም ስጥ። በኑሯቸው ፈተና ችግር የሚገጥማቸውንም የኑሮ ጥበብን የመንፈስ ሰማያዊ ጥበብን ከላይኛ የትቦነ ጥበብ እንድሰጣቸው ተነጋግረው ችግሮቻቸውን እንዲፈቱ ተፋቅረው ተሽካክመው እንዲያልፉ አቅም ጉልበት እንድሰጣቸው ቤታቸውን እንዲጠብቁ እንድታበረታቸው ፈቃድ ይሆንልን። ይህንንም ትምህርት ግለጽልን። በጌታችን በማየታችን በኢየሱስ ክርስቶስም በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም እስከ ዘላለም አሜን። እየተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጆች ሁላችሁ እንዴት ቆያችሁ? ሁሉን የሚችል አምላክ ጌታ ክብር ምስጋና እስከ ዘላለም ይድረሰው። እንግዲህ ዛሬ የምንማረው የሉቃስ ወንጌል መጽሐፍ ላይ ምዕራፍ 13:34 ላይ ጌታ ኢየሱስ ክርስቶስ መድኃኒታችን ስለ ኢየሩሳሌም የተናገረውን ሐሳብ ይዘን ከሱ የምንወስደው አንድ ትልቅ መለኮታዊ መልእክት አለን። ምንድን ነው የሚለው ይሄ ቃል? ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንድትሰበስብ ልጆችን የምሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተ ግን አልወደዳችሁም ይላል። እንግዲህ ይሄ ቃል የወቀሳ ቃል ነው። በእርግጥ የቃሉ ሀሳብ ኢየሩሳሌምን የሚወቅስ ቢሆንም እኛ ግን ከዚህ ሀሳብ ውስጥ ማንሳት ብንፈልገው ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ የሚሰበስበን እንደሆነ እንድንረዳና እንድናይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ስንከተለው በስሙ እንቀደሳለን፣ በደሙ ኃጢአታችን ይታጠባል። በመስዋዕትነቱ መስቀል ላይ በመሞቱ ምክንያት እዳችን በመከፈሉ እግዚአብሔር በቸርነቱ ተቀብሎ በጸጋ ያድነናል። እንዲሁ ደግሞ በሕይወቱ በቅድስና በመንፈሱ በቅድስና እንኖራለን፣ በፍሬ እንኖራለን። እንደዚሁ ደግሞ በጠባቂነቱ ደግሞ እንጠበቃለን። አሁን ይሄ ዛሬ የሰማችሁት የወንጌል ቃል ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ የሚሰበስበን መሆኑን የምናውቀው ጠባቂያችን ጽኑ ጠባቂያችን እንደሆነ ነው የሚያስረዳል። በተፈጥሮ ስርዓት ውስጥ ወንጌልን ማስተማር ጌታ ብዙ ጊዜ ያደርግ ነበር። ሰው ከሚያየው በተፈጥሮ በሕይወቱ በኑሮ እግዚአብሔር ባሰራለት ተፈጥሮ ውስጥ የእግዚአብሔርን ክብር የበለጠ ይመለከታል። ዳዊትም ሰማያት ክብሩን ይናገራሉ ይላል። ዝም ብለው ድምፅ ሳያሰሙ የእግዚአብሔርን ክብር የከበረ እግዚአብሔር እንዳለ ሰማይ ላይ ይናገራሉ። ልክ እንደዚሁ ተፈጥሮም እንደዚሁ የእግዚአብሔርን አሰራር ደግነት፣ አዳኝነት፣ ሰብሳቢነት ከሚያስረዱ ተፈጥሯዊ ምልከታዎች አንዱ የዶሮ ጫጩቶቿን በክንፎቿ ውስጥ ማስቀመጧ ነው። የሰማይ አሞሮች ዶሮዎች ጫጩቶቿን ሊበሉባት ሲሞክሩ የምታተርፈው እንደዚህ አድርጋ ነው። እንደዚሁ ደግሞ ሲበርዳቸው ሕፃናት ስለሆኑ ጫጩቶቹ ፍርሃት ሲሰማቸው በክንፎቿ ሙቀት ታረጋጋቸዋለች እና ጌታችን መድኃኒታችን ኢየሱስ ክርስቶስ ያዳነን ከዘላለም ሞት ከፍርድ ብቻ ሳይሆን ከፍርሃትም ጭምር ነው። ብቸኝነት ጭምር ነው የተዋጋለን። ዋስትና ማጣትን ጭምር ነው የተዋጋለን። የብዙ ክርስቲያኖች የመንፈስ ጦርነት የብቸኝነትና የፍርሃት ጦርነት ነው። ይህንን ጦርነት የምንመክተው በጌታ በኢየሱስ ክርስቶስ ክንፎች በታች ነኝ ብለን ማመናችን ነው። ይህ ትልቁ የእግዚአብሔር ሀሳብ ነው። እግዚአብሔር መኖሪያ በዘላለም ክንዶቹ ስር ነው ብሎ ከጥንት ዘመን ጀምሮ እግዚአብሔር ለእስራኤል እየተናገረ እያጽናና ነው የመጣው። ዳዊትም በልዑል መጠጊያ የሚኖር ሁሉ በሚችል አምላክ ጥላ ውስጥ ያድራል ይላል። በጥላ ውስጥ በክንፎቹም በታች እተማመናለሁ ይላል እግዚአብሔር። እና ራሱ እንደ ጫጩት ቆጥሮ በእግዚአብሔር ክንፍ ውስጥ
መተማመን ተረጋግቶ መቀመጥ ችሎ ነበር። ስለዚህ ክርስቲያኖች ትልቁ የመንፈስ ውጊያ ፍርሃት ነው፣ መፍራት ነው። መፍራት ደግሞ ብዙ ችግር ያመጣል። ብዙ ክርስቲያኖች ጥንካሬያችን ይፈተነው፣ አቅማችን ክብራችን ዝቅ የሚለው ስንፈራ ነው። ፍርሃት ከፍተኛ የሆነ የመወረድ አደጋ ያመጣል። አንድ ሶስት ሰዎችን ጥቅስላችኋል። የመጀመሪያው በፍርሃት ምክንያት ወደ ነነዌ መሄድ ሲገባው ወደ ተርሴስ የኮበለለው በራሱ በኢጎ ፍርሃት እንዲባላለው ውሸታም ነብይ ይባላለው ከሚል ፍርሃት ተነስቶ ወደ ተርሴስ ለመሄድ ወደ ስፔን በመርከብ ውስጥ ተሳፍሮ በታችኛው ክፍል ውስጥ ወርዶ ተኛ። ወረደ ነው የሚለው ራሱ መርከቡ ሲገባ ወረደ ነው የሚለው ዮናስ። እንደገና ደግሞ የተርሴስ መርከበኞች ደግሞ ዮናስን ወደ ሜዲትራኒያን ባህር አውረዱት ጣሉት። እንደገና ደግሞ ሜዲትራኒያን ባህር ደግሞ ወደ አሳ አንባሪ ሆድ ውስጥ አወረደችው። ትልቁ የተከበረው ዕብራዊ ነቢይ በህይወት ውድቀት ውስጥ ወደ ታች ወደ ቁልቁለት ሲምዘገዘግ ነው የምታዩት። ለምንድን ነው ብትሉ ከፍርሃት የተነሳ ነው። ዝም ብሎ ውስጡ ከፈጠረበት ፍርሃት እግዚአብሔር ካሰበው ሀሳብ በተቃራኒ ስለሚያስብ ከእግዚአብሔር በላይ አውቃለሁ ስላለ የመጣበት ፈተና ነው። እሱ ብቻ አይደለም። አባታችንን አብርሃምን እንየው። አባት አብርሃም በከነአን ድርቅ ሲመጣ ወደ ግብፅ ሄደ ይላል። አብርሃም ግብፅ ሀገር እንዲኖር አልተባለም፣ ግብፅ ሀገር እንዲገባም አልተባለም። አብርሃም ለእግዚአብሔር የሚበዛ አይደለም። አብርሃምን መመገብ የሚችል ያንን ድንጋይ የውሃና የወተት ምንጭ ማድረግ የሚችል አምላክ ሆኖ ነው ከሀገሩ የወጣው። ግን የሆነ ቀን ደከመው። አብርሃም ሚስቱን ይዞ ወደ ግብፅ ሄደ። ሚስቱን ወሰዱበት። ፈራም ይላል። ፈርቶ እህቴ ነች አለ። ወንድሜ ነው በይ አላት። ግን ሚስቱ ነበረች። ያ ትልቅ ነቢይ፣ ያ ትልቅ አባት ፓትርያርክ፣ ያ ትልቅ የተስፋው ዘር ቤተሰብ መስራች ግንድ አብርሃም በግብፃውያን ፊት ውሸታም ሆኖ ቆመ። ለምን ብትሉ በፍርሃት ምክንያት። ትልቁን ትጥቅ ያስፈታል ፍርሃት። ትልቁን የማይጠበቀውን ሰው ውሸታም ያደርጋል ፍርሃት። እግዚአብሔር ልጆች ትልቁ ውጊያ ነው። ቅዱስ ዳዊት ሶስተኛ ምሳሌ የምናነሳው እግዚአብሔር ከቀባውና የህዝብ ንጉስ ካረገው በኋላ በሳኦል ፊት ሸሸ ይላል። ሳኦልን ፈራው። እርግጥ ነው ሁኔታዎቹ ቀላል አይደሉም። የአብርሃምም ድርቅ በሉት፣ የዮናስም ፍርሃት በሉት፣ ዝም ብለን በስጋ አይን ብናየው በጣም አስደንጋጭ እውነትም ነው። ዳዊትም ስንት ጊዜ በገና እየዘመረ እያለ አንድ ሁለት ጊዜ እኮ ነው ጦር ጎርጉሮ የሳተው። ስለዚህ ይሄ ሰው አጠገቡ የሚቀመጡበት የሚያምኑት ሰው አይደለም። ልሽሽ ብሎ ሄዶ ፈርቶ ያ ትልቅ ጀግና አንበሶችን ይሰብር የነበረ ጀግና ካልተገረዙት ከፍልስጤማውያን ሀገር ሄዶ አንድ የፍልስጤማውያንን ንጉስ ያገለግል ጀመረ ይላል እግዚአብሔር ቃል። ያገለግል ጀመር። ይሄ በጣም አስገራሚ ነው። ትልቁ ሰው ዳዊት የእስራኤልን ጠላቶች ያገለግል ጀመረ። ምን ሆኖ ነው ዳዊት በዚህ መንገድ ሊደከመው ያልተጠበቀ ቦታ እየተገኘው ብለን ስንል ፍርሃት። እሱ እኮ የእነዚህን የፍልስጤማውያን ጀግና ጎልያድን ራስ የቆረጠ ብርቱ ጀግና ነበር። የሆነ ቀን ግን እንደፈራ ነው የሚናገረው እና ፍርሃት የብዙ ክርስቲያኖች የብዙ ጠንካራ ሰዎች ፈተና ነው። ብዙ ጠንካራ ሰዎች ቤተሰቦቻቸውን ቀጥ አድርገው ያሳደጉ አባቶች፣ ከባባድ የህይወት ፈተናና መከራን ያለፉ እናቶች የሆነ ቀን ይፈራሉ። መስቀል ተሸክመው ትልቅ አገልጋይ ሆነው ጳጳስ ሆነው ካህን ሆነው መጋቢዎች ሆነው ህዝብ እየመሩ እያስተዳደሩ ብዙ የህይወት ሰልፍ አልፈው መጥተው የሆነ ቀን ግን የሆነ ነገር ይፈራሉ። በህይወት ሰልፍ ሜዳ ላይ ጀግና የተባሉ ስኬታማ ነጋዴዎች፣ ሀብታም ሰዎች
የተለያየ ሙያ ባለቤቶች ሲናገሩ የሚደመጡ ሲመክሩ ልክ ነው የሚባሉ ሰዎች የሆነ ቀን ይፈራሉ። እጅግ የሚገርማችሁ ነገር ልንገራችሁ። በዚህ በስነ ልቦና ዓለም ውስጥ የስነ ልቦና ሐኪሞች አሉ። ብዙ ሰዎችን የውስጥ ጭንቀታቸውን ውጥረታቸውን እያማከሩ እረፍት የሚሰጡ የሚገርማችሁ እነሱ ግን በየስድስት ወሩ በየሶስት ወሩ እየፈሩ ራሳቸው ህክምና ይወስዳሉ። ሰው ፍርሃት በሚባል ከባድ አለት የሚመታ ፍጥረት ነው። ጌታችን ረታችን ኢየሱስ ክርስቶስ ከመግቢያ ላይ ያነሳሁት ሀሳብ ላይ ዶሮ ጫጭቶቿን በክንፎቿ እንደምትሰበስብ እሰበስብሻለሁ እሰበስባችኋለሁ ያለን ለዚህ ነው። እነዛ ክንፎች ናቸው በመረጋጋት እንድንኖር ያደርጉን። ሞትን ድል ካደረገው ከይሁዳው አንበሳ ጋር ከአሸናፊው ጌታና አምላክ ጋር ከተወደደው ንጉሳችን ከኢየሱስ ክርስቶስ ጋር መንፈሳችን ሲኖር ነው እንደረጋጋው። እንደዛ አይነት ኑሮ ደግሞ ስንጀምር ህይወታችን ባልተለመደ መልኩ ሌላ ይሆናል። ዳዊት በተከበበ ከተማ የሚያስደንቅ ምረቱን የገለጠ እግዚአብሔር ይመስገን ይላል። ለማለቱ ነው ከተማ የተከባ ነበር። ምንም አይነት መውጫ አልነበረም። የጥንት ዘመን ከተሞች በግንብ ነው የሚሰሩት። በትንሹ 6 ሜትር ውፍረት ባላቸው ትልልቅ ግንቦች ይሰራሉ። እግንቡ ማማ ላይ ደግሞ ጠባቂዎች ይቆማሉ። ጠላት ሲበረታና ሲመጣ ያንን ግንብ ይከባል። ውሃ ወደ ውስጥ እንዳይገባ፣ ምግብ ወደ ውስጥ እንዳይገባ። ይሄ ህዝቡን በማዕቀብ ነው የሚቀጡት፣ በረሃብ ነው የሚገሉት። ወይም ደግሞ ሲያሻቸው ግንቡን ከበው ከተማው ላይ እሳት ይለቃሉ። መውጫ ማምለጫ እንዳይኖር አድርገው ኢየሩሳሌምን ሮማውያን ያጠፉት በዚህ መንገድ ነው በ70 ዓመተ ምህረት። ይሄንን ከባድ ከበባ አይቷል ዳዊት። በተከበበ ከተማ ግን እግዚአብሔር ምሕረት ሲገልጥ አይቻለሁ፣ ሲያድን አይቻለዋል። ቅድም እንደተባለው በክንፉ ጥላ ውስጥ ማደር የማደር ልምምድ ውጤት ነው እሱ። እግዚአብሔር ከተማ አይነቱ ተከባ አትርፎናል። እሳት አልበላንም፣ ውሃ አልጠማንም፣ ረሃብ አልገደለንም። በድል እንጂ በምርኮ አልወጣንም፣ አልተመለስንም፣ አልሄድንም በማለት የእግዚአብሔር እረኝነት ወይም ጥበቃ አቃፊነት፣ የክርስቶስ አቃፊነት በክርስቲያኖች በምዕመናን ህይወት ውስጥ እንዴት አይነት ከፍ ያለ መረጋጋትን እንደሚያመጣ የተናገራቸው ቃላቶች ናቸው። እነዚህ መዝሙር 22 ላይ እንደዚሁ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። የሞት ጥላ ምንድን ነው ታውቃላችሁ? የእግዚአብሔር ልጆች ቤተሰቦች፣ የሞት ጥላ ምንድን ነው? በጣም አስፈሪ ነገር ማለት ነው። የሚያስፈራ አንበሳ በሉት ከኋላችሁ ይከተላል፣ የተኩላ መንጋ የአውሬ መንጋ እየተከተላችሁ ያሳደዳችሁ እንደማለት ነው። በጣም አስፈሪ ነው። ከኋላ ሞት ደርሷል፣ ጥላው ይታየኛል እንደማለት ነው። ግን በሞት ጥላ መካከል በዚህ ሁኔታ ውስጥ እየሄደ ክፉን አልፈራ ማር ላይ ያለው ለምንድን ነው ያልፈራው? ክፉን ከጠበቀው የተነሳ ነው። በሩን ከዘጋው የተነሳ ነው። ኢየሱስ ክርስቶስ ዘጊ ነው፣ በር ዘጊ ነው፣ ደጅ ጠባቂ ነው። ደጅ ላይ በር ላይ ቆሜ አንኳኳለሁ ምን ማለቱ መሰላችሁ? ጠብቃለሁም ጭምር ነው። በር ላይ ከቆመ ይጠብቃል። እሱን አልፎ ማን ይገባል? በር ላይ የሚቆም የበር ጠባቂ ነው። ፈላጊም ወዳጅ ነው፣ ጠባቂም ነው። በር ላይ ቆሞ በር የሚዘጋ ስለሆነ ነው ክፉን ያልፈራው ዳዊት። እናንተ እግዚአብሔር ልጆች፣ ይሄ የፍርሃት አውሎ ንፋስ ከየት እንደሚመጣ ሳይታወቅ ያለመረጋጋት አንዳንድ ጊዜ ውል ሲጠፋብን ድረስ ትጥቃችን የሚፈታበት ጊዜ አለ። ያኔ ግን ይህን ቃል አስቡ። ዶሮ ጫጭቶቿን በክንፎቿ በታች እንደምትሰበስብ ሰብሳቢያችሁ ከእናንተ ጋር እስቲ በጫካ ሚዳቆና
በመንጋ በጎች መካከል ያለው ልዩነት ተመልከቱ። የጫካ ሜዳ እኮ ከስ ይታናል። ጎንበስ ብላ ብዙ አትቆይም፣ ብዙ አትቀናቀና ትላለች። ራሷን ስለምጠብቅ እረኛ የላት። በድሏ ነው የምትውለው። በጎችን ያች በትልቅ በለመለመ መስክ ላይ ጎንበስ ብለው ይግጣሉ። ቀና የሚሉት እረኛቸው ሲጠራቸው ብቻ ነው። የበጎች መረጋጋት ከእረኛቸው መኖር ጋር የተገናኘ ነው። የበጎች በለምለም መስክ ላይ አርፎ መተኛት፣ በረፍት ውሃ ዘንድ ተቀምጦ መጠጣት እረኛቸው ስላለ ነው። እነሱ እናንተ ናቸው፣ እነሱ እኔ ነን። መቼም ቢሆን ይህን እንዳትረሱ። መቼም ቢሆን ለራሳችን፣ ለልባችን፣ ለመንፈሳችን ሁሌ ማስተማር አለብን። የሚያስታጥቅ ክንፎች ውስጥ እንደሆነን ሙቀቱ እንዲሰማን እንዲያደርግ ደግሞ መጸለይ አለብን። መፈለግ ለመቀበል ዋዜማ ነው። እረኛዬ ነህ፣ ጠባቂዬ ነህ ብዬ እንዳምን ክንፎች ውስጥ መሆኔ ይሰማኝ ብሎ መጸለይ ያስፈልጋል። ምክንያቱም ስሜታችን ከክርስቶስ ሕልውና ጋር መገናኘት አለበት። ክርስቶስ አጠገባችን ነው፣ ግን ስሜታችን ከክርስቶስ ጋር አይደለም። ባልና ሚስት አንድ አልጋ ላይ ተኝተው ወይ ሚስት ወይ ባል ስሜቱ ከሚስቱ ጋር ወይ ከባለው ጋር ካልሆነ አንድ ሊሆኑ አይችሉም። ክርስቶስ አጠገባችን ነው፣ በቀኛችን ነው። ግን እኛ ስሜታችን ትኩረታችን ከእሱ ጋር ካልሆነስ አጠገባችን አይደለም። ብቸኛ ነኝ፣ ማንም የለኝም፣ የሰው ሀገር ሰው ነኝ፣ ባይተዋር ነኝ፣ ስደተኛ ነኝ የምንለው ለምን ይመስላችኋል? አብሮን ከቆመው ከእረኛችን ክንፉን ዘርግቶ ካቀፈን ከሰብሳቢያችን ጋር ስሜታችን ስላልተገናኘ ነው። ይህን ነው። ስለዚህ ጸሎት ደግሞ ይህንን ስሜት ይህንን ትኩረት ወደዚህኛው ወደ አቀፈን አባት እንዲመለስ ያደርጋል ማለት ነው። እንዲሰማን ያስፈልጋል። ሙቀቱ እንዲሰማን፣ ክንፉ እንዲኮሰኩሰን ያስፈልጋል። ጠረኑ እንዲሸተን ያስፈልጋል። ይህ እውነት ነው ብላችሁ ይሄ የአብይ ጾም የአምላካችንን የምንወደው ጌታችንን ጠረን አሽትተን የምንወጣበት ጾም ሆናለን። እንፈስገው ጾም ዝም ብሎ የልማድ ጾም ብቻ መሆን ሆኖ ማለፍ የለበትም። የምናተርፍበት ጾም መሆን ይገባዋል። የሰማነውን በልቦናችን ይጻፍልን። መንፈስ ቅዱስ ሁላችሁን ይባርክ፣ መንፈሳችሁን ይቀድስ። የጌታችን ክርስቶስ ብርሃን በልባችሁ ይብራ። እንዲሁ የአብ ጸጋ ሁላችሁን ይጠብቅ። ሰሚዎች ሁሉ እግዚአብሔር ይስማችሁ። የቤታችን ቅድስት ድንግል ማርያም በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱን ወዳችሁ ቤተሰቡ ናችሁ። ጥሩ ሰላም።